ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ረቡዕ ጥር 26 2013 ዓ.ም ምረት ከዜናዎቹ ጋር አብርሃም ዘሪሁን ነኝ። የገዢው ብልጽግና ፓርቲ አመራሮች ሰሞኑን በኦሮሚያ ክልል በተደረጉ ሰልፎች ህጋዊ የፖለቲካ ፓርቲዎችን ስም የሚያጠፋ ተግባር መፈጸማቸውን እንዳረጋገጠ የኢትዮጵያ ምርጫ ቦርድ ማምሻውን ባወጣው መግለጫ አስጠንቅቋል። ስለ ጉዳዩ ከአማራ ብሔራዊ ንቅናቄ አቤቱታ እንደቀረበለት የተጠቀሰው ቦርዱ የብልጽግና አመራሮች የአማራ ብሔራዊ ንቅናቄ ባልደራስና ኦነግ የሀገር ጠላትና ህገወጥ ናቸው የሚሉ ንግግሮችን አድርገዋል ብሏል። ድርጊቱ የፖለቲካ ፓርቲዎችን የስነ ምግባር ደንብና ፓርቲዎች የፈረሙትን ቃል ኪዳን ሰነድ እንደሚጻረር አብራርቷል። የብልጽግና አመራሮች ከተመሳሳይ ድርጊት እንዲቆጠቡ ያሳሰበው ቦርዱ ካልሆነ ግን የምርጫ ጩዎችን እስከ መሰረዝ የሚደርስ እርምጃ እንደሚወስድ አስጠንቅቋል። የተመድ ጸጥታው ምክር ቤት በኢትዮጵያ ትግራይ ክልል ባለው ሰብአዊ ሁኔታ ላይ ዛሬ እንደሚወያይ ምክር ቤቱ ባወጣው መግለጫ አስታውቋል። የተመድ ሰብአዊ ሁኔታዎች ኃላፊ ማርክ ሎኮክ በክልሉ ስላለው ሰብአዊ ሁኔታ ለምክር ቤቱ ማብራሪያ ይሰጣሉ። ጉዳዩ ለሶስተኛ ጊዜ ውይይት እንዲደረግበት ሐሳብ ካቀረቡት የምክር ቤቱ አባል ሀገራት መካከል አሜሪካ፣ እንግሊዝ፣ ፈረንሳይና ኖርዌይ ይገኙበታል። ጉዳዩ እንዳሁን ቀደሙ ሁሉ ሌሎች ጉዳዮች በሚል ርዕስ ስር የተያዘ ሲሆን ምክር ቤቱ ግን በውይይቱ ማብቂያ መግለጫ ያወጣል ተብሎ አይጠበቅም። በትግራይ ክልል ጦርነት እስካሁን ከ55000 በላይ ሰዎች እንደሞቱ በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች በጋራ ያወጡትን መግለጫ በመጥቀስ አሶሺየትድ ፕሬስ ዘግቧል። በክልሉ ከባድ ቀውስ ከመከሰቱ በፊት ዓለም አቀፉ ህብረተሰብ ጣልቃ እንዲገባ ኤርትራም ጦሯን ከክልሉ እንድታስወጣ ፓርቲዎቹ በመግለጫቸው ጠይቀዋል። መግለጫውን ያወጡት ሳልሳዊ ወያነ፣ ባይቶናና የትግራይ ነጻነት ፓርቲ ናቸው። በትግራይ ክልል ህግ ማስከበር ዘመቻ በሰላማዊ ሰዎች ላይ የደረሰ ጉዳት ሁሉ መንግስትን እንደሚያሳዝነው ለትግራይ ክልል የተቋቋመው የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ግብረ ኃይል በፌስቡክ ገጹ ገልጧል። ሆኖም በርካታ ሰላማዊ ሰዎች እንደሞቱ ዓለም አቀፍ ዜና አውታሮች ያልተረጋገጠ መረጃ እያሰራጩ ነው በማለት ወቅሷል ግብረ ኃይሉ። በኢትዮጵያ በትግራይ ክልል ያለው ሰብአዊ ሁኔታ አሁንም በእጅጉ እንደሚያሳስባቸው የተመድዋና ጸሐፊ አንቶኒዮ ጉተሬዝ ዛሬ ባወጡት መግለጫ አስታውቀዋል። የሰብአዊ ችግሩን ለመቅረፍ በተመድና በኢትዮጵያ መንግስት መካከል ያለው ቅንጅታዊ አሰራር መቀጠሉ አስፈላጊ መሆኑን ዋና ጸሐፊው አጽንኦት ሰጥተውበታል። ሰሞኑን መንግስት በተመድ ስደተኞች ከፍተኛ ኮሚሽነር የተመራው ልዑክ በክልሉ ጉብኝት ማድረጉ የዚሁ ትብብር ማሳያ እንደሆነ ጠቅሰዋል። የሰብአዊ ችግሩን ለመቅረፍ አፋጣኝ እርምጃዎችን መውሰድ እንደሚያስፈልግ የጠቆሙት ጉተሬዝ ጥበቃ ለሚያስፈልጋቸው ሰዎች መንግስት አስፈላጊውን ጥበቃ እንዲያደርግ አሳስበዋል። በትግራይ ክልል መቀሌ ከተማ የካቲት አንድ ትምህርት እንደሚጀመር የክልሉ ጊዜያዊ አስተዳደር መግለጹን የመንግስት ዜና አውታሮች ዘግበዋል። ይህንን ለኢትዮጵያ ፕሬስ ድርጅት የተናገሩት የከተማዋ ጊዜያዊ ከንቲባ አታክልቲ ኃይለ ስላሴ ናቸው። በክልሉ በኮሮና ወረርሽኝ የተነሳ የተቋረጠው ትምህርት በኋላ ደግሞ በግጭቱ ምክንያት ተዘግቶ ቆይቷል። በሌሎች የክልሉ አካባቢዎች ትምህርት መቼ እንደሚጀመር እስካሁን የታወቀ ነገር የለም። ፕሮፌሰር ሂሩት ወልደ ማርያም የአፍሪካ ህብረት የትምህርት ሳይንስና ቴክኖሎጂ ከፍተኛ ኮሚሽነር ሆነው እንዲሾሙ መንግስት በይፋ ዘመቻ እንደጀመረላቸው ከውጭ ጉዳይ ሚኒስቴር ፌስቡክ ገጽ ተመልክተናል። ከሶስት ቀናት በኋላ የሚካሄደው የህብረቱ የመሪዎች ጉባኤ ለህብረቱ የተለያዩ ኮሚሽኖች ከሚቀርቡ እጩዎች መካከል ኮሚሽነሮችን ይመርጣል። የቀድሞዋ የከፍተኛ ትምህርትና ሳይንስ ሚኒስትር ፕሮፌሰር ሂሩት አሁን የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ ናቸው። እነ ጀዋር መሐመድና በቀለ ገርባ ረሃብ አድማ ላይ እንደሆኑ ቢቢሲ አማርኛ ዘግቧል። ተከሳሾቹ የረሃብ አድማ ከመቱ ስድስተኛ ቀን እንዳለፋቸው ከጠበቆቻቸው መስማቱን ዘገባው ጠቅሷል። ታሳሪዎቹ የረሃብ አድማ የጀመሩት የፖለቲከኞችን እስርና መንግስት በመገናኛ ብዙሃን ላይ የሚፈጽመውን ጫና በመቃወም ነው ተብሏል። ፍርድ ቤት የተከሳሾቹን የእምነት ክህደት ቃል ለመቀበል ካሁን ቀደም የያዘው ቀጠሮ የተስተጓጎለ ሲሆን ችሎቱ እንደገና ነገ የእምነት ክህደት ቃል ለመስማት ይሰየማል።
በሶስት ቀናት ውስጥ የአፍሪካ ህብረት ሊቀመንበርነትን የሚረከቡት የኮንጎ ዲሞክራሲያዊ ሪፑብሊክ ፕሬዝዳንት ፊሊክስ ሸስኬዲ ወደ ግብጽ አቅንተው ከፕሬዝዳንት አብዱል ፈታህ አልሲሲ ጋር ተነጋግረዋል። ሁለቱ ፕሬዝዳንቶች የኢትዮጵያው ህዳሴ ግድብ ድርድር በደረሰበት ደረጃ ላይ ሐሳብ እንደተለዋወጡ የዘገበው የግብጽ ዋህራም ጋዜጣ ነው። ለውዝግቡ አሳሪ የሶስትዮሽ ስምምነት ላይ ሳይደረስ ኢትዮጵያ ግድቡን በሐምሌ ውሃ መሙላት እንደሌለባት ፕሬዝዳንት ሲሲ ለኮንጎ አቻቸው ነግሯቸዋል ተብሏል። የዓለም አበዳሪ ሀገራት ለአፍሪካ ሀገራት የዳቀነሳ ወይም ስረዛ እንዲያደርጉ ዛሬ ስብሰባውን የጀመረው የአፍሪካ ህብረት ሰላምና ጸጥታ ምክር ቤት ጠይቋል። የዳቀነሳ ወይም ስረዛ ጥያቄው የቀረበው የኮሮና ቫይረስ ወረርሽኝ በበርካታ የአህጉሪቱ ሀገራት መጣኔ ሀብት ላይ ከባድ ተጽዕኖ በማሳደሩ ነው። በተያያዘ ዜና ባለጸጋ ሀገራት የኮሮና ቫይረስ ክትባት ለአፍሪካ ሀገራት በፍትሐዊነት እንዲዳረስ እንዲያደርጉ ምክር ቤቱ ተማጽኗል። ኢትዮጵያና ቻድ በቡድን 20 ማዕቀፍ መሰረት የውጭ ብድር ቅነሳ ወይም ስረዛ እንዲደረግላቸው ቀደም ሲል ጥያቄ አቅርበዋል። የሶማሊያ ፖለቲከኞች የምርጫ ልዩነታቸውን ለመፍታት ለሶስት ቀናት ስብሰባ እንደተቀመጡ የሀገሪቱ ዜና ምንጮች ዘግበዋል። በዱርሳ መረብ ከተማ በተጀመረው ስብሰባ የሀገሪቱ ፕሬዝዳንት መሐመድ ፎርማጆ፣ ጠቅላይ ሚኒስትር መሐመድ ሮበሌ እና የፑንትላንድ እና ጁባላንድ ራስ ገዞችን ጨምሮ የፌዴሬሽኑ አምስት ክልል ፕሬዝዳንቶች ተሳታፊ ናቸው። ፖለቲከኞቹ የምርጫ ውዝግባቸውን ከፈቱ በተደጋጋሚ የተራዘመው የፓርላማ ምርጫ በቀጣዩ ወር ይካሄዳል። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ። የዋዜማን ዜናዎች በማህበራዊ ድረገጽ በፌስቡክ እና በትዊተር ያገኛችኋል። ከዜናዎቹ ጋር አብራችሁን ነበሩ።